ሰላም ጤና ይስጥልኝ ኢትዮኢንፎ ሚዲያ ተከታታዮች ዛሬ እንግዲህ ለየት ያለ አንድ ዝግጅት ይዘንላችሁ ቀርበናል በኤፍኤስአር አንድ የጭነት መኪና ላይ ሁለት ፎቅ ቤት ሰርቶ ስለሚኖረው ግለሰብ ነው ይዘንላችሁ የቀረብነው ፕሮግራም ይህ ግለሰብ መጀመሪያ ዜናውን ከ ሸገር ላይ ነበር ያዳመጥነውና ከዛ ድራሻውን አፈላልገን እንዴት ሰራው ምን አነሳሳው ያለው ነገር ምን ያህል ብር ፈጀበት ያሉትን ነገሮች ያንን ቦታ ምን እንደሚመስል ያንን ዝግጅት ነው ይዘንላችሁ የቀረብነው ወነቱን ለመናገር እንደዚህ አይነት የተለዩ ነገሮች ሲደረጉ አሁን እኛ እንደውም ለማጣራት የፈለግነው እንደዚህ አይነት ነገር በአለም ላይ አለ ወይ በአለም ላይ እንደዚህ የጭነት መኪና ላይ ሁለት ፎቅ ቤት ሰርቶ የሚኖር ግለሰብ አለ ሰው አለ ወይ ከሌለስ ይሄ ሰውዬ እንደው በአለም ራሱ ቅና እንዲያገኝ ምን መደረግ አለበት ምክንያቱም የራስን ማበረታታት ያገረንም መልክ ከመቀየር ጋር ተያይዞ የሚመጣ ነገር ነውና ያንን እስቲ ለማጣራትን ሞክራለን ብቸኛውም ሰው ከሆነ በአለም ደረጃ ዕውቅና ሊሰጠው የሚገባ ግለሰብ ነው ይሄ ጉዳይ ታዳምጡታላችሁ ከሱ ጋር ያረግነውን ቆይታ በጣም ጊዜውን የፈጀበት ከመታስቡት በላይ ገንዘቡን የፈጀበት ነገር ነውና መኪናው እንደልቡ የሚንቀሳቀስ የትም ቦታ ይዞት መሄድ የሚችል ተንቀሳቃሽ ቤት ማለት ይቻላልና አስገራሚ ታሪክ ስለሆነ ስቲለ እናንተም ለኢትዮኢንፎ ሚዲያ ተከታታዮች ያስተምራል እንደው ኢንስፓየር የሚያረጋችሁም ሰዎች ካላችሁ ደግሞ ያረጋችኋል እኛ ሀገር ሰው የፈጠራ ችግሮች ያሉ አይመስልንም سنናስበው አሉ በፈጠራ ጉዳይ በፈጠራ ዙሪያ በጣም ብዙ ነገር የሚያብረክቱ ሰዎች ኖረው ሳለ ያለው ሁኔታ ለመቻች ስላለ ይሄ ጥላቻና ይሄ መገፋፋቱና ጥላቻው በርትቶ ስላለ እነሱ እንደው ማስተዋል አልቻለም እንጂ በጣም የሚገርም ታሪክ ያላቸው ብዙ ሰዎች አሉና እስቲ እነዚህን ሰዎችም እስቲ እናውቃቸው ሚዲያው ይወቃቸው ኢትዮጵያ ህዝብ ይወቃቸው ከዛም በላይ ደግሞ ዓለም ይወቃቸው ታሪካቸው ይነገር በሚል ነው ከሱ ጋር ያረግነውን ቆይታ እንግዲህ ያዳምጡት ታሪኩ ጥሩና ደስ የሚል ቆይ ስለሆነ ለሁላችሁም ሼር አድርጉት ለምትታቁት ለምትወዱት ሰው አጋሩና ታሪኩን እንዲሰማ አድርጉ ለምትከታተሉን እንደሁሉ ጊዜው እናመሰግናችኋለን እንግዲህ ወደሱ አሻገራችኋለሁ መልካም ቆይታ ሰላም ሁኑ ሰሚ አብነት ታደሰ ይባላል ያው እንግዲህ አሁን ይሄ የረጅም አመት ሐሳብና አቀር ነው ያው ወደዚህ ቤትም አይምሬ ሊመጣ የቻለው ለመስራት ያው ከዚህ በፊት መመገለገለባት የቤት መኪናዎች አሉኝ እና አንደኛ መኪና ውስጥ ያው ብዙ ጊዜ ነው ልምዴም ምግብ ምንም ስጠቀም በየሆቴሉም ሆነ በየካፌው በቃ መኪና ውስጥ እንዲሁ የውስጥ የእርካታ ማለት ነው ተሽከርካሪዋም ሰፋ ያለች ነች እንደዚሁም በዚሁ አጋጣሚ ታያታለህ በቃ ሰው ውስጥ የምፈልገውን ነገር እጠቀማለሁ ዝናናለሁ ከስራ ስወጣ ማለት ነው ከገራ ይሰራ ውጭ እና መኪና ውስጥ የምፈልገውን ነገር ማድረግ ወደዚህ ነገር ሊመራኝ ይቻለ ማለት ነው በቃ መኪና ውስጥ መብላት መጠጣት መገልገል የነዳውም ሳይ እቃዎችን ብርጭቆ ምንም እንደማይወድቅ በቃ ብዙ ነገር መኪና ውስጥ ነው የማሳልፈው ከስራ ውጭ ማለት ነው በቃ ያ ነገር ወደዚህ ሊገፋኝ እና ያው ይህን ስራ ለመስራት መነሻዋ ያቺ መኪና ውስጥ ማረጋት ነገሮች ያው መኪናው የራሴ ንብረት ነች ብዙ አመት በጭነት አገልግሎት ስጠቀምበት ቆይቻለሁ አሁን ደግሞ እስቲ መኪናውም ቤት ሲሰራበት መኪናውም ይረፍ ነው የራሴም ንብረት ነው ፈጠራውም የራሴ ነው ራሴ ንብረት ላይ ነው የሰራሁት ራሴ ነው የምኖርበት በቃ እኔ አስደስተኛ ከመሬት ከተሰራ ቤት የሚለየው የተኛውም አካባቢ እየተንቀሳቀስክ መናፈሻ ቦታም ሆነ በቃ ይመችኛል የምትለው አካባቢ እየተዝናናህ ቦታ እየቀያየርክ ያው መኖሩ አንዱ ልዩ ነገሩ ያ ነው አሁን ይሄ መጀመሪያ ቦታ ነው ወይስ ቀይራለሁ ቀይሬ ታች ነበር መጀመሪያ ጋራጅ ውስጥ ነው ስራውን ጀምሬ ጨረስኩት የር ጋራጁም የራሴ ነው እዛው ነው ስራውን ከጀመርኩ ጀምሮ እስካልክ እዛው ነው ስራው ካለቀ በኋላ ደግሞ ወደ ውጪ እየነዳሁት እየወጣሁ ምን ያህል ፈጀብህ ተክላላ ስትሰራው ከመኪናው ውጪ ምን ያህል ፈጀብህ
አሁን እንግዲያው ፈጠራው ስትገባ አሁን መታየው አክሰስ በጠቅላላ አለ እዚህ ጋር ለማድረስ በጣም በርካታም ወዳቂቅ አለ እየገዛው መጥለው ፈጠራው ስትሆን ማለት ነው መጀመሪያ ከተሰራ ብዙ ነገር ይፈረሳ ይተሰራል በቃ በጣም ብዙ ነገር ማለት ነው እንግዲያው ግዜህን እንተተ በቃ ወዳቂው ጋ ሞከራው ያልተሳካው ይወድቃል ያው ብዙ ነው እንጂ አብገ ግምት ነገርን ካልከኝ እንጂ ምን ነገር እናን ካራት ሚሊዮን ካራት ነጥብ ድረስ ይሄዳል እንግዲያው ለአመታት ነው የፈጀው ይሄ ነገር የፈጀበ 4 ሚሊዮን ይሄን ለ 4 ሚሊዮን 500 ሺህ ብር ድረስ ይሄዳል አሁን እንዳልኩ የምታየው ነገሮች ብቻ አይደሉም ተረድተኛል ይሄ እዚህ ደረጃ ስኪልስ ብዙ ባከኝ ገንዘቦች አሉ እንግዲያው ወደ 3 አመት በላይ ሆናል 3 አመት ፈጅቶብኛል ለምሳሌ አዎ እንግዲህ በዛ ዙሪያ ምን ያህል ወጪ እንደሚወጣ ነው በስነ ስርዓት ራሱ አልሰራሁት አሁን ይሄን ቤት ደግሜ ለስራብል ይሄን ያክል ብር ላላወጣ ይችላል አሁን በደግሞ አዎ አንዴ ለኬቶቹ ምኖቹ ሁሉ ሚዛኑ የሚያስፈልገው ቃ በጠቅላላ ለኬቱን አቃለሁ አሁን የሚፈርስ ነገር ብዙ አይደለም ወዳቂቃም የለም የሚባክን ገንዘብ አይኖርም ይዘነክል ብር አሁን አይወስድም ድጋሚ ይሄን ቤት ለስራብል ማለት ነው ኦኬ መኪናውንም ጨምሮ ነው 4 ሚሊዮን ያልከኝ አዎ ኦኬ በጣም ብዙ ብር ነው አሁን ሙሉ በሙሉ እዚህ ቤት ውስጥ ነው የምንኖረው ወይስ ሌላ ቤት አለ እዚህ ነው የምንኖረው መብራት ራሱ እንደማይጠፋብን ይሰማል ስለዚህ ለፓወር ምን እንደምትጠቀሙ ባትሪውን እና ምንድነው ባትሪው ራሱ ነው ይቻለ የሚያመነጭበት ሜካኒዝም አለ መኪናው የራሱ የራሱን ሶላርም አለው ጀነሬተርም አጠቃላይ ያለውን አክሰስ የሚችል ሁለት ጀነሬተር አለው ታሳያለህ ነው ኦኬ መብራታው መደበኛ መብራት ካለ እና ከተማ ክልል ከሆንክ ከአካባቢ ላይ በትውስት ትጠልፋለህ ጀነሬተር ማስረታተም ሶላርም አይጠበቅብህ ከተማ ክልል ከሆንክ ከከተማ ውጪ ከሆንክ ግን ኤሌክትሪክ ጀነሬተር ራሱን አማርጣ ለምትፈልገው ትጠቀማለህ ባትሪውም ወደ ኤሌክትሪክ እንዲያመነጭ ሲስተም አለው የራሱ ወደ 220 ቮልት የሚቀይራለው ማጠራቀም ያለው እሱም አለ መኪናው በተነስተ ቁጥር ባትሪውን ቻርጅ ያደርጋል ባትሪው ደግሞ ወደ 220 የሚቀይረውን ሲስተም ቻርጅ ይመገባል 220 ያወጣል ማለት ነው ሶላርም ባይኖር ያሱ ቻርጅ ያደርገው ስካል ተብዙ ነገር ተጠቃማል ኦኬ ጉብኝት ተሳካል ይዛ አሁን ሰሞኑን ይወጣለው ወደ ከተማ አዎ ጠበቃዎች አሉ አሁን ሰኩሪቲ ጋር ካሜራም አሁን ገጥምለታለሁ ዙሪያው በቃ ችግር የለም ኦኬ ያው መጀመሪያ ላይ እንዳልኩ አሁን እኔ ፈጠራ በዚህ ቤት አይደለም የተጀመረው እንዳልኩ ከዚህ ቤት ውጪ ትላልቅ ማሽኖች ፈጠራለሁ የሰው የመጀመሪያ ላይ መቀበልና መጨረሻ ላይ ስራው ሲያልቅ የመቀበል በነዛ ማሽኖች ነው እኔ ህብረተሰቡንም ሰውን ያየሁት ገና የመጀመሪያው ማሽን ሲጀመር ነው በቃ አብነት ነው እና አብነት ጤነኛ አይደለም አበደ የተባለው እዛ ጋር ማሽን ሰራለሁ ብዬ የተለያዩ ማቴሪያሎች እኔ ጭንቅላቴስ ጨርሼ በጽሁፍ ጨርሼ ነው ስራ የምጀምረው ህብረተሰቡ ያናያቀም የምጀምርባቸው ማቴሪያሎች ግን በቃ ጤነኛ አይደለም ብሎ ይወስዳል ህብረተሰቡ ስራው የፈጀውን አመት ፈጅቶ ሲያልቅ እና ውጤታማ ሲሆን በቃ ለካ ይቻላል ህብረተሰቡም ገና የመጀመሪያውን ማሽን ተረቼ ሲጨርስ አመነ የዛን ማሽን መጨረስ ደግሞ ወደ ሁለተኛ ማሽን እንደገባ አረጋኛ አይምሮ እንግዲህ ማለት በጣም ከባድ ነው ስራዎች ሁሉ የሚያልቁት አይምሮ ውስጥ ነው የፈጠራ ባለሙያዎች ይሄን ያውቁታል ውስጥ ጨርሰው ነው ወደ ውጭ የሚወጣው ወደ ተግባር የመጀመሪያውን ማሽን መጨረሴ ለሁለተኛው ማሽን ድጋፍ እናገዛው ነው ሰቡ መደገፍ ጀመረ ሰርቼ ስላሳየሁ ማለት ነው በቃ ሁለተኛው ማሽንም ተሳካ በቃ ሰቡ ማረግ እንደምችል ምን ያህል አቅም እንዳለኝ አወቀ እኔም በብዙ መስዋዕት ነው ያንሉ ነገር መስራው እንደዚህ አይደለም ብዙ ገንዘብ ይወጣል ብዙ ጊዜ ያለ ባይምሮው በጣም ደምቶ ተጎድቶ የሚያቅ ፈጠራ የሚሰራ ሰው ያውቃል ልክ እነሱን ስጨርስ ደግሞ ያው ወደዚህ ወደ ቤቱ ቤቱ ማለት ለኔ አሁን ከጭንቅላት ወደ ቁልቁለት መወረድ ነው ተሳራው በቃ አይምሮዬ በጣም ጥግ ድረስ ሄዶ የተሰሩት እነዛ ማሽኖች ናቸው ከአይምሮ ጥግ ስመለስ ነው ይሄን ቤት እንደ ቁልቁለት ነው የተጠቀምኩበት ማለት ነው ለመስራት ጭንቅላት ውስጥ ብዙም አላጨረነከ አዎ መጀመሪያ ጋራጅ ውስጥ ሞተር ሲታደስ ቴስታታ የሚባል ነገር አለ የሞተር አንድ አካል ነው የቴስታታ ሞተር በሚታደስበት ጊዜ ቫልቮላዎቹ እንዲለሰልሱ ወይም ኮምፕሬንሽንን በቃ እንዳያሳልፉ በሰው ኃይል ነበር የሚታሸው ከዚህ በፊት እና እንደዛ በሚታሽ ጊዜ 3 ቀንና ከዛ በላይ ይጨርስ ነበር ያ ቴስታታ አንዴ ታሽቶ
እመቃ ስካያሳልፍበት ሰዓት ድረስ ለሶስት ቀንና ከዛ በላይ ነበር የሰው ልጆች ቁጭ ብለው በእንጨት እንደዚህ ሲቀጠቀጡ የሚወጡት። አሁን ያን ነገር እኔ ብዙ ጊዜ በዙ አመትም በገራጅ ስራ ስላሳለፍኩ ብዙም ስራም ስለምሰራ በሞተር ዙሪያ ሁሌ አሳስበኝ ነበር። በቃ የልጆች እዛ ላይ ቁጭ ብለው መዋል መቀጠቀጥ። በቃ ያም ሀሳብ መጣ። አይዲያውን ጨረስ ሁሉን አድርጌ ወደ ስራ ገባው። ያ ማሽኑም ከሁለት አመት በላይ ጨረሰ። መጨረሻ ላይ ስኬታማ ሆነ። አሁን ያ ቴስታታ ማሽን በ30 ደቂቃ አይቶ ይጨርሳል። የሶስት ቀን በላይ የሚፈጀውን አንዴ ታስገባልታለህ። ማንኛውንም ተሽከርካሪ አይመርጥም። የትንሽ መኪናም ይሁን የከባድ መኪናም ይሁን የቀላል መኪናም ይሁን የማንኛውንም ቴስታታ ባልቦላ ያሻል። ለአንድ ተሽከርካሪ ሞተር ብቻ አይደለም የተሰራ፣ ለሁሉም ማለት ነው። ስለዚህ 3 ቀን የሚፈጀው አብረጅ አንተ ወደ 30 ደቂቃ ወረድከው። ከሰራው በኋላ ወደ ሽያጭ ስታወጣው ብዙ ተቀባይነት ነበረው? እና ነው ለሽያጭ ለማውጣት ሳይሆን ያሰብኩት ያው እኔ ስራ መፈጠራነቱ መፈጠሩ በቃ እኔ ዛፈነኝ ተሰጠኝ ነው። በቃ ለገበያም ለስራ ወጥቼ ያው ሰዎች እየመጡ ያሳሻሉ። አሁን ራሱ የምትሰማው ድምጽ ከኔ ከገራጅ ነው። ቴስታ ታማሽኑ እያሸነው ነው። በቃ እየመጣ ነው እየሰራ ነው። በቃ አየው የኔ ምንድነው ለማለት ይፈልጉልክ እንዳንተ 3 ቀን 4 ቀን የሚለፉ ባልደረቦች አሉ። ይሄን ነገር ቢጠቀሙ እንደውከው 30 ደቂቃ ማለት ልዩነቱ ያው ለምጣው እና ነው ወደ ሚዲያ ለወጣሁትም ግን ያው የሰሙ የጋራጅ ባለ ንብረቶች እየላኩ ያሳሻሉ። ያሳሻሉ እንጂ እቃውን አንተ ከዚህ ውጪ ማምረት አልጀመርኩም። ማምረት ፈልገ ጀመር አረጋለሁ። ማምረት ግን ትፈልጋለ ድጋፍ ትፈልጋለ በዚህ ዙሪያ ያ መንግስት ነው። በቃ ስራዎቼ በቃ በደንብ የኢትዮጵያ ሙያ ያለመዝ ያው ማወቅ ያለባቸው ስራዎች ስለሆኑ አሁን ገብተም ገራጁ መገኘት ይችላል። በቃ በጣም ብዙ ህብረተሰብ አሁን ከብዙ ነገር እንድናዋል። ተሽከርካሪ መፈተሻውም ድጋሚ ተሰራው። ከዚህ ፍታውም መኪናዎች እኔ በተለይ አይሱዙ መኪናዎች ነው ገራጁ የምሰራው። ችግራቸውን ለማወቅ እየተፈቱ ነበር ችግራቸው የሚታየው። አሁን ይሄ የተሰራው ማሽን ግን ሳይፈቱ ሁለተኛው ፈጠራ ነው። እያንዳንዱ የሞተሩ ችግር የካምቢዮ ዲፈረንሻሉ ሙሉ ስጣዩ ችግር ሳይፈታም ችግር እንዳለበት በኮምፒውተር እንዲታይ አረጋግጣለሁ። እሱንም አንተ ነው የፈጠረው? አሁን ህብረተሰቡ ባለ ንብረቱም መኪናው አይፈታታም ማለት ነው። ምን ሁኔታ ላይ እንዳለ ምን ችግር እንዳለበት እቺ የተቃጠለው ዘይት ሳይቀር በላብራቶሪ እንደኛ እንደ ህክምና ተመርምራ እያንዳንዱ አፓርት ምን ሁኔታ እንዳለ በዶክመንት ውጤት ይሰጣቸዋል። ስለዚህ በቃ መኪናው ገብቶ እዛ ጋር ብቻ ነው የሚሆነው፣ ሌላ ነገር የለም። የተለያዩ መሳሪያዎች ይጠመሩለታል እነዛ የሚያነቡት ማለት ነው። ልክ እንደ MRI ላይ በቃ እንደዛ ውስጥም የተጠቀመበት ናሙናውንም ዘይቱ በላብራቶሪ ውስጥ እያንዳንዱ ሁኔታ በዶክመንት ይሰጣዋል። ምን ሁኔታ ላይ እንዳለ አጠቃ አሁን በትልቅና በአንደኝነት ደረጃ ቦታ ጥበት አለብኝ። ቦታ የለም። አሁን ገራጁም እንደታየው እንደምታየው የፈጠራው ስራ ይሰራል። ክልሉም ደግሞ ደንበኞች አሉኝ ያሳይ ሰራ ገራጁም ሳይንቀሳቀስ እኔም ሳልንቀሳቀስ የሚሆን ነገር የለም። ብዙ ደንበኞች አሉኝ። ደንበኞችም ያው ይሄን ፈጠራ ሲፈጠር ያው ግዛቸውን እነሱንም እየተሻማው ነው። ያው በዚህ አጋጣሚ እንደውም መስጋናም ለነሱ እንዲደርስ ፈልጋለሁ። እያበረታቱኝ እኔ ደንበኞች በየክፍለ ሀገር የሚመጡ ናቸው። በተለይ እኔ አይሱዙ መኪናዎች ነው የምሰራው። በቃ የአይሱዙ ተሽከርካሪ በየሀገሩ ነው ያለው። ያው እኔ ደንበኛ ጅማ አለ፣ ሐረር አለ፣ ከየሀገሩ የተወጣጡ ናቸው። ለረጅም አመት ያፈራዋቸው ማለት ነው። ከልጅነቴ ነው በዚህ ሙያ ነው የመጣሁት። ደመኞቼም ከሳጅ ጀምሮ አብረውኝ የተጓዙ ናቸው። በመሀል ወደ ፈጠራም ስገበሽ እንትና ላሉኝም ደገፉኝ። ፈጠራ ላይ ስትሆን እንግዲህ አይምሮ እዛው ነው የሚገባው። የእነሱንም ጊዜ እየተሻማው ነበር የእነዚህ ስራዎች ሁሉ የተሰሩት። ያው እነሱንም ያው ምስጋናው እንዲደርሳቸው ነው። ከጎን አብረውኝ ስለነበሩ ማለት ነው። ስራውንም ለማስፋፋት አሁን በጣም ችግር የሚሆንብኝ ያው ቦታ ጥበት ቦታ የለም። እሺ እንድል ስለሰጠኝ አመሰግናለሁ። እና መጀመሪያው ማመስገን እንፈልጋቸው ሰዎች አሉ። ያው ቤተሰቦቼን ማመስገን እንፈልጋለሁ አሉ። ቤተሰቦቼ ሁሉም ታላላቆቼ ቤተሰቤ እናቴ ሁሉ አሉ። ደጋፊዎቼ ናቸው የኔ ደንበኞቼ ቅድም እንዳነሳሁልህ በቃ በጣም የኔን ፈጠራ አድናቂዎች ናቸው። ጊዜያቸውን በጣም ለኔ ይሰዋሉ። ያንንም ብለው እኔ ጋራጅ ብለው መጣው እኔ ፈጠራ ላይ ነኝ። ከዛ ፈጠራ አይምሮ እስኪ ይወጣ በቃ በትግስት ተጠብቀው በቃ በሞራልን ተጠብቀው ስለሚንከባከቡኝ አይምሮዬን ነው የሚጠብቁልኝ። በቃ በጣም ስለሚረዱኝ
እነዚህ ስራዎች እስኪሰሩ ከጎኔ ናቸው። እነሱን አመሰግናለሁ። ያ ካሁን በኋላም እስካሁን ጊዜያችሁን ተሻምቻለሁ። አሁን ደግሞ ካሁን በኋላ ወደ ጋራ ስራ አይምሬን አጠንክሬ በጋራጁ ዙሪያ ደግሞ እንደ ድሮ እንደምከሳቸው ፈጠራ ሳይሆን ደንበኞችን በጋራጁ ስራ እንደምከስ ቃል ገባላችኋለሁ። በፈጠራው ጊዜ ብዙ ጊዜያችሁን ስለተሻማሁኝ ማለት ነው። አሁን ደግሞ ተራው የነሱን አረጋለሁ። ሌላው ያው የሥራ ባልደረቦች አሉ። እነሱንም አመሰግናለሁ። ያካቢውን ሰው እነሱንም በጣም እጅግ አድርጌ በቃ ታገሰውይ ከጎን የሆነው ነው በርታ ነው። በቃ ግቢም በማሽኖቹም ጊዜ በቤቱም ጊዜ በቃ ያካቢ ሰው ድጋፉ በጣም ልዩ ነው። የነሱም ምስጋና ይድረሳቸው። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወነናንት ያደርሳል። ሰብስክራይብ ኮሜንት ሼር በማድረግ ቤተሰቡን እናመሰግናለን።